سلام ጤና ይስጥልኝ እንደምን አላችሁ በዛሬው ቪዲዮ የመኮረኒ ባትክልት ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ አብራችሁን ቆዩ ቪዲዮውን አሰራሪነታችሁ ከወደዳችሁት ላይክ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት አመሰግናለሁ መኮረኒ ባትክልቱን ለመስራት የተጠቀምኳቸው መኮረኒ ሽንኩርት አብሮ የተፈጨ ነጭ ሽንኩርት ዝንጅብል ፐርስሊና ሰላንትሮ ወይም የድንብላል ቅጠል ብሮኮሊ ቲማቲም ቲማቲሙን የቆርቆሮ ነው መጠቀመው በቆርቆሮ ቲማቲም ፋንታ ፍራሹን መጠቀም እንችላለን ጣፋጩን አተር አተሩን ከነ ልጣጩ ነው መጠቀመው መሽሩም ቃሪያ ጨውና ቅመሞችን በመጠቀም መኮረኒ ባትክልቱን ሰራዋለሁ አትክልቶቹን አጥቤ ሽንኩርቱንና ካሮቱን ልጭ አዘጋጅቻቸዋለሁ አተሩን እንዳለ ስለማስገባው ቶሎ እንዲበስልልኝ በዚህ መልኩ እየቀነጠስኩና እየላጥኩ ቆርጬ አወጣዋለሁ አትክልቶቹን በዚህ መልኩ ከትፌ አዘጋጅቻቸዋለሁ አትክልቶቹን ለምሰራበት ድስት ጥጅ አዘጋጅቻለሁ ዘይት አድርገና ዘይቱ ትንሽ ሞቅ ሲልልኝ የከተፍኩት ሽንኩርት አስገብቼ አቁላለዋለሁ ሽንኩርቱን እንደዚህ በዘይቱ እየተቆላላ ያለ ካሮቱን ጨምሬ ደግሞ አብሬ አቆላላቸዋለሁ አተሩን ለመብሰል ትንሽ ጊዜ ስለሚፈልግ ከካሮቱ ጋር አስገብቼ አንድ ላይ አቁላላቸዋለሁ አንድ ቆርቆሮ ቲማቲምና አብሮ የተፈጨው ነጭ ሽንኩርት ዝንጅብል ፐርስሊና ሰላንትሮ አድርጌ አብሬ አቁላላቸዋለሁ እናንተ ፍራሽን ቲማቲም ማስገባት ከፈለጋችሁ 3 ወይም 4 ቲማቲም ከትፋችሁ ወይም ፈጭታችሁ አስገብታችሁ መስራት ትችላላችሁ አትክልቶቹ አብረው እየተቆላሉ እየበሰሉ ነው መሽሩሙን አስገብቼ አብረው አቁላላቸዋለሁ
አትክልቶቹ ተቆላልተው በስለዋል። በመጨረሻም ብሮኮሊውንና ቃሪያውን አስገብቼ እሳቱን ቀንስ አድርጌ ስቲም ሆኖ እንዲበስል አደርጋለሁ። ለማጣፈጫ በቂ ነው መላውን ጨው ጨምራለሁ። አንድ ሻይ ማንኪያ ከሙን፣ አንድ ሻይ ማንኪያ ቆንዶ በርበሬ፣ ግማሽ ሻይ ማንኪያ የሚሆን የከሪ ፓውደር፣ ትንሽዬ ደረቅ የጦስኝ ቅጠል፣ ግማሽ ሻይ ማንኪያ የሚሆን ኦሬጋኖ፣ አንድ ሻይ ማንኪያ የሚሆን ደረቅ የሰላንችሮ ቅጠል አስገብቼ አማስልና እሳቱን ቀንስ አድርጌ አትክልቶቹ ስቲም ሆኖ እንዲበስሉ አደርጋለሁ። ከጎን ለመኮረኒ መቀቀያ የጣድኩት ውሃ ፈልቷል። ጨውና ትንሽዬ ዘይት አድርጌ መኮረኒውን አስገብቼ ቀቅለዋለሁ። መኮረኒውን አብስዬ ለማቀላቀል እንዲመቸኝ ሰፋና ጉርጉድ ያለ ሳህን ውስጥ አድርጌዋለሁ። አብስዬ ያዘጋጀኋቸውን አትክልቶች አድርጌ አቀላቅላቸዋለሁ። ለምሳና ለራት የሚሆን ቆንጆ የመኮረኒ በአትክልት አሰራር ነው። ለልጅ ላዋቂ በጣም ቆንጆና ጤናማ አሰራር ነው። ሰርታችሁ ሞክሩት፣ ትወዱታላችሁ፣ ልጆችም ይወዱታል። አብራችሁኝ ስለነበራችሁ ከልብ እያመሰገንኩ ዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።